ሰላም እንዴት ናችሁ? መዓዛ ነኝ ከባህሌቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ደማቅ ቅዳሜያችንን እንኳን ደግሞ ሌላ ቅዳሜ ሰጠን። ቁርስ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ አዲስ የሆናችሁ ሰብስክራይብ እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። በመጀመሪያ እንደምታዩት ምስር ነው የምቀቅለው። ከዛ ደግሞ አንድ ኩባያና አንድ አራተኛ ተጨማሪ ኩባያ ያለው ሞቅ ያለ ውሃ፣ አንድ የሻይ ማንኪያ ስኳር፣ አንድ የሻይ ማንኪያ እርሾ አድርጌ በጥብጬ ወደ ጎን ለ5 ደቂቃ አስቀምጠዋለሁ። 3 ኩባያና ተጨማሪ 1/3ኛ ኩባያ ዱቄት ነፍቼ እሱን እንግዲህ እኔ በማሽን አቦካዋለሁ ማለት ነው። በእጃችንም ማብካት እንችላለን። ምንም ከባድ ነገር የለውም። ዱቄቱ ላይ ደግሞ ጨው ጨምራለሁኝ። እርሾ ጋር ጨው ያው አንጨምርም። ከዛ እዚህ ጋር በጥብጬ ያዘጋጀሁትን ቅልቅል እጨምረዋለሁኝ። ሌላ ምንም አይነት ውሃ ልጠቀምም። በዚሁ ደረቅ ያለ ለፒዛ የሚሆን ሊጥ ነው የምናዘጋጀው። ሁል ጊዜ እንግዲህ ፒዛ ቤት መሄድና መግዛት አያስፈልግም። እኔ በጣም አልመቼ ብሎ ከተጨናነኩ የሆነ ቦታ መንገድ የምንሄድ ከሆነና ምቾት ያው ከሌለ ነው እንጂ ቤቴ የምፈልገውን አይነት ፒዛ ሰራለሁ ማለት ነው። በጣም ቀላል ነው። ምንም ከባድ ነገር የለውም። ዋናው ኦቨን ብቻ እንዲኖረን ነው የሚያስፈልገው። ኦቨን ለሌለን ሰዎች ደግሞ በመጥበሻ እኔ ፒዛ እንዴት እንደምሰራ ወደፊት አሳያችኋለሁኝ። እንደዚህ በማሽኑ አቦካዋለሁ። ከዛ 1-2 ሰዓት ቆይቶ ወይም 1 ሰዓት ቆይቶ እንደ ቤታችሁ ሙቀት እንደዚህ ሲነሳልን እንግዲህ የፒዛ ሊጥ ከሌላው ለየት የሚያደርገውና ልክ እንደ ፒዛ ቤቱ ቆንጆ ፒዛ እንዲሆንላችሁ ከፈለጋችሁ 2 የሾርባ ማንኪያ የሚሆን ዘይት ጨምርበታለሁኝ። እንዲሆንላችሁ የዛ አይነት እንዲሆንልን ከፈለግን ቀጥታ ይሄንን የቦካውን ወስደን መጋገር አንችልም። እዚህ ጋር 2 ጊዜ ሆኗል ማለት ነው። እንግዲህ እንዴት እንደሆነ አላቅም። ድጋሚ ነው የመጣው ይሄ ኤዲት ሳረግ። ከዛ እንደምታዩት በ2 እቃ እከፍለውና በ2 እቃ ከከፈልኩት በኋላ ኦቨርናይት አዳሩን ማታ ላይ እንደዚህ አብኩቼ ከቦካ በኋላ ለ2 ከፍዬ ፍሪጅ ውስጥ አሳድረዋለሁ። ፍሪጅ ውስጥ በማግስቱ ማለት ነው። ይሄ ቆንጆ የፒዛ ሊጥ ለማግኘት ከፈለግን ፍሪጅ ውስጥ እንደዚህ ማደር አለበት። በብል ሰርቶ በደንብ በቃ የፒዛ ቆንጆ ፒዛ እንዲሆንላችሁ ማለት ነው። ከዛ በኋላ ላው ላይ ምንም ብነሰንሱበት ቆንጆ ፒዛ ነው የሚሆነው። ዋናው ሊጡ ነው። እዚህ ጋር እንደምታዩት የቲማቲም ሶስ አለኝ። የቤታችን የሚያዘጋጀ ነው ሊሆን ይችላል። የተገዛ የሚታሸገው እሱን ቀንሰን ጨውን፣ ቁንዶ በርበሬ፣ ነጭ ሽንኩርት ፓውደር፣ ኦሪጋኖ እና ትንሽ ቬኔጋር ጨምሬ የፒዛ ሶስ ቬኔጋር ትንሽ ጠብ ይደረግበታል። ቆንጆ ነው የሚሆንላችሁ። የምትወዱት ሌላ ቅመም ካለ የራሳችሁንም መጠቀም ትችላላችሁ። ይሄን ቀላቅዬ ጠበስ አድርጌ ቀምሼ ጨውን ወደ ጎን አደርገዋለሁ ማለት ነው። በመቀጠል ደግሞ ምስሩን እናዘጋጃለን። ይሄኛውን ምስሩን ያዘጋጀሁት እንግዲህ የቺዝ የሌለው መብላት የሚፈልግ ሰው በጾም ምክንያት ይሆናል፣ ወይም ደግሞ በምንም ምክንያት ሊሆን ይችላል። የተለያየ ሁሉ ጊዜ የተለያየ በተለይ የአትክልት ነው እኔ አሁን የምወደው ከቺዙ እና እሱን ለማዘጋጀት ዘይት ጨምራለሁኝ። ከዛ ነጭ ሽንኩርት ጨምራለሁኝ። ከዛ ሽንኩርቱን ጨምሬ ጥብስ አድርገዋለሁ ማለት ነው። ምስሩን ስንቀቅል በጣም አናበስለውም። በጣም ቡክት ባይል ጥሩ ነው። ልክ ሳምቡሳ ስንሰራ እንደምንቀቅለው አይነትን ማድረግ ጥሩ ነው። በጣምም ጥሬ እንዳይሆን መጠንቀቅ አለብን። ከዛ ሽንኩርቱን ጥብስ አድርጌ ቃሪያ ጨምርበታለሁኝ። ቃሪያው ብዙ እንዳይበስል ዘጌት አድርገን እንጨምረዋለን። ከዛ ኦቨኔን መጀመሪያ እናሞቀዋለን ማለት ነው። ፕሪሂት እናደርገዋለን። እዚህ ጋር ሽንኩርታችንን በጨው በቁንዶ በርበሬና እንቀመምና ቃሪያውን እንጨምራለን።
ከዛ የቀቀልነውን ምስር የምንሰራውን ፒዛ ያህል እየገመትን ሁሉንም አንዴ ሳላረግ እኔ እየገመትኩ ነው የጨመርኩት። እንደዚህ እንቀላቅላለን። ሁሉም ቢደረግም ተቀላቅሎ ራሱ ቢቀመጥ ሰናፍጭ ምናምን ተደርጎ ቢበላ በኋላ ይጣፍጣል። ምንም ችግር የለውም። እንደዚህ ጠበስ አድርገን ያው ወደ ጎን እናደርግና አሁን ፒዛችንን እናዘጋጃለን ማለት ነው። እንደምታዩት ሊጡ የሆነ በብል ያለው በጣም ቆንጆ ሊጥ ነው የሚሆነው ፍሪጅ ውስጥ ስላደረ። ይሄንን ሊጥ አዘጋጅታችሁ ሲመቻችሁ 3 ቀን 4 ቀን ምናምን ሁሉ ፍሪጅ ውስጥ ተቀምጦ ከፒዛውን ከመስራታችሁ በፊት ግማሽ ሰዓት ቀደም ብላችሁ ማውጣት ነው። ሌላውን ነገር ቲማቲሙ ምናምን አትክልቱን እስክትከታትፉ የምትፈልጉትን ነገር ሊጡን ውጭ ብታረጉት ትንሽ ደቂቃ ብታረጉት በጣም ቆንጆ ሊጥ ነው የሚሆነው። ከዛ ቲማቲሜን እቀባለሁ። ከዚህ በኋላ ያለው በጣም ቀላል ነው። በመቀጠል ደግሞ ምስሩን እነሰንሳለሁኝ። ከዛ የምትፈልጉትን አትክልት ምስሩ ግዳው መሆን የለበትም። የምንፈልገውን አትክልት ምንም ጨማምረን ብንሰራው ሊጡ ነው በቃ ዋናው። በጣም ቆንጆ ፒዛ በቤታችን እንበላለን ማለት ነው። በጣም የሚጣፍጥ ነበረ። ተወዱታላችሁ። ለምንም ነገር ይሆናል፣ ለራት ይሆናል፣ ለቁርስ ይሆናል። ብዙ ነገር መጠቀም እንችላለን ይሄንን። የዛሬው ቪዲዮ ይሄንን ይመስል ነበር። እንግዲህ እንደምታዩት ሰርታችሁ ሞክሩት። በጣም ቆንጆ ነው። በ350 ለ20 ደቂቃ ነው ያበሰልኩት። ኦቨኑ መጀመሪያ ስለሞቀ ማለት ነው። በሌላ ደግሞ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት ላይክ ማድረግ አትርሱ፣ ሼር ማድረግ እንዲሁም ደግሞ ኮሜንት ማድረግ አትርሱ። መልካም ጊዜ። ቻው